خالص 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 እነዚህ ሰዎች አይፈልጉ ኢትዮጵያን በትርጭ ቆሮች ለማጥፋት ይፈልጋል ይሄ ስራ ነው አሁን እየተሰራ ያለው እንደሚታየው ዲፖፖላይዝ ሲደረግ ወደ 7 ነጥብ ወደ 8 ቢሊዮን የሚጠጋ ህዝብ አለ በመድር ላይ አሁን 8 ቢሊዮን የሚጠጋውን ህዝብ እንዴት አድርገን ወደ 500 ሚሊዮን እናምጣው ከአራት እና ከአምስት አመታት በፊት ጃፓን ውስጥ እንደዚሁ ሚስቶች ተገኙ አሻንጉሊት የተገዙ እየተባልን ሰማ ነበርና እነዚህ ሮቦቶች ሚስትነት ባልነት እየተባለ እንደው ፍርድ ቤት እንደቆሙ ቀደም ስትነግሪ ነበርና ፍርድ ቤት የቆሙ መረጃዎችን ከዚህ በፊት እንሰማቸው ነበር ወር አበባ መታየበት የሴት ዘመን አለ አይደለም ቀናት በወራ መታየበት ቀናቶቿን ያን ጊዜ ወንድ ልጅ ከሴት ጋር ግንኙነት አይፈጽምም ያንኑ ተመሳሳይ ጊዜ ቻርጅ እንድታደርግ የምትደረግ እየፈጠሩ ነው እየሰጠ በጣም ይገርማል ኤለን መስክ በአጠቃላይ ካለው ሀብት ማለት ነው 2% ወይ 6% ቢያካፍል ለዓለምስ ዓለም ውስጥ ደሃ አይኖርም የሚባልለት ቢሊየነር የሁሉ ሰው ከጠፋ በኋላ ስራውን ማን ይሰራልናል ተብሎ ተሰባል 500 ሚሊዮን ህዝብ በአለም ላይ ቢኖር ብዙ ስራዎች አሉ ሰው የሚፈልጋቸው እሱን ኢንተረስትድ ማን ያሳካልናል ተብሎ ተሰባልና እነዚህ ስራዎች የሚሰሩልን እነዚህ አርቲፊሻል ኢንተለጀንሶች እያዘጋጀነው ነው የነ ኤሎን መስካውን ማስተዋል በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ ሰላም ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ዲሳርስ ቤተሰቦቻችን እንደምን ቆያችሁን መንፈሳዊ ሳይኖ ሳርስ ላይ ነው ያላችሁት ቆንጆ ነገርን ታገኛላችሁ ከባልደረባዬ አራያ መካሻ ጋር ዛሬም ቆይታ እናደርጋለን እንዴት ነከ አራያ እንዴት ነሽ ቢዚ ሰላም ነሽ ከአርቲፊሻል ኢንተለጀንስ ጋር ተያይዞ ያሉትን ጉዳዮች ዛሬ በትንታኔ እንድናያቸው መርጠናል በነገራችን ላይ እጅግ በጣም አደገኛ ነገሮች ናቸው እየተከናወኑ ያሉት መረጃዎቹም እጅግ በጣም አስፈሪ ናቸው ለምን ተብለው እንደተደረጉ ራሱ መረጃዎቹን ማየት እንችላለንና በተለይ በአለም ላይ እየተከናወነ ያለው ነገር እጅግ በጣም አስፈሪ ሁኔታ ነው አንደኛው አሁን ኤሎን መስክ በጣም ያለ ሀብታም ነው አለም ይለው በፊት ቢል ጌት እንል ነበርና አሁን ኤሎን መስክ ነው የሚጠቀሰው ወደ 280 በላይ ሚሊየን ቢሊየን ብር በካፒታል የሚያንቀሳቀስ ነውና አሁን ባለው ሁኔታ ላይ እጅግ በጣም ሰፊ ሀብታም የሚባል ግለሰብ ነውና አንደኛ ከሱ ጋር ተያይዞ ለምንድን ነው መረጃ እየተገለጸ ያለው? መረጃው ትክክለኛ ነው ወይ ሲባል በተለያዩ ዓለም አቀፍ ሚዲያዎች ዘግቦታል ይሄን ጉዳይ። እና ኢትዮጵያን ሚዲያዎችም ዘግቦታል የተለያዩ ማህበራዊ ሚዲያዎች ላይ የሚንቀሳቀሱ ግለሰቦችም ዘግቦታል ይሄን መረጃ። መረጃው ስተት ነው ስተት አይደለም ምን በኋላ እናየዋለን። መረጃው በዋናነት ለምን ተፈለገ እንዴት ተፈለገ እነዚህ ጉዳዮች ምን ሊያመጡ ይችላሉ የሚለውን ለማየት እንዲመቸልን ገርሽና እኔ ምናልባት በዚህ በአፍሪካ በአርቲፊሻል ኢንተለጀንስ ላይ በተያያዘ ጉዳይ ላይ በተለያዩ መረጃዎችን ሳገላብጥ ነበር ካለ ሁኔታ አንጻር እያደረኩ ምንድነው ለምንድን ነው ይሄ ነገር የተፈለገው ምን ስለተፈለገ ነው ይሄ ነገር እየተደረገ ያለው አልኩኝና ይሄ አፍሪካ አርቲፊሻል ኢንተለጀንስ ራሱ ለምንድን ነው ለሰው ልጆች የሚጠቅመው ለእውነት ለሰው ልጆች ሲጠቅማሉ ይሄ ጉዳይ የሚለውን ነገር መጀመሪያ ብናይ ይሻላል ብዬ ነው በተለይ በአለም ላይ የአርቲፊሻል ኢንተለጀንስን የሚደረገው ውድድር እጅግ በጣም አስደንጋጭ ነው ወደ 62 የዓለም ሀገራት ከፍተኛ ውድድር እያደረጉ ይገኛሉ በዚህ ውድድር ላይ አሜሪካ ቻይና ጃፓን እንግሊዝ ጨምሮ የተለያዩ ዓለም አቀፍ ሀገራት ይገኛሉና ከዚህም ውስጥ በአደገኛ ሁኔታ ኢትዮጵያ ተገኝበታለች በዚህ መረጃና ከቅርብ አመታት ወዲህ ይሄንን ኢንተለጀንስ ተቋም አዋቅራለችና የአርቲፊሻል ኢንተለጀንስ በተቋም ደረጃ ላይ በኢንሳ ስር አድርጋ መዋቅር ዘርግታ ተቋም ዘርግታ እየሰራችበት ትገኛለችና እጅግ በጣም አስፈሪ ነገር አለ አንደኛው አስፈሪ ነገር የሚሰራው ምንድነው ብለን መጀመሪያ እሱን እናቀርብ የሰው ልጆች ብቃት ችሎታ የመመራመር አቅም ስልጠና የሰው ልጆች የማሰብ አቅማቸውን የሚወስድ ነው በአንደኛ ደረጃ ይሄ እሱን ተክቶ እንዲሰራ ተብሎ ነው አርቲፊሻል ኢንተለጀንስ የሚሰራውና የሰው ልጅ የክዋኔን አቅም ብለው ይተረጉሙታል የክዋኔና የመተግበር አቅም ልህቀትና ክህሎት እያሉ ይተረጉሙታል በኢትዮጵያውያን ደረጃና የመሰረተ ልማት ስራዎችን ዝግጅቶች እንዲሰራ መሰረተ ልማት ስራ ምንላቸው ኢንፍራስትራክቸሮችን በሙሉ በራሱ በአፍሪካ ኢንተለጀንስ በአርቲፊሻል ኢንተለጀንስ እንዲሰራ ነው የሚታሰበው ይህ ማለት እዚህ ቦታ ላይ ሊውል የሚችል የሰው ኃይል ጉልበት አቅም ችሎታ አውቀት ምንላቸው ነገሮች በሙሉ ይያጠቃልል ይወስዳል በአለም ላይ ከፍተኛውን ካፒታል የሚያንቀሳቀሰው የቢዝነስ ተቋም ማለት የኮንስትራክሽን ወይ ደግሞ የመሰረተ ልማት ስራዎች ተቋም ነውና ይሄ ከፍተኛውን ተቋም ይይዛል ሌሎቹ ደግሞ በተፈጥሮን በመተካት እንዲሰራ ታስቧል ለሰዎች ኤር ቬንቲሌተር እንዲሰጥ ቤት ውስጥ እንዲያቀዘቅዛቸው የሆነ ነገር እንዲሰራ ሌሎች ስራዎችንም እንዲሰራ ታስቦ እየተሰራ ነውና በጥናቶችና ምርምሮችም ላይ
አስቦ ውጤት እንዲሰጥሽ ነው የሚፈልገውና ሰው ልጅ የማሰባቀሙን ወስዶ እንዲሰጥሽ ነው የተፈልጋለው። ይሄ አካሄድ የሰው ልጅ ከፍጥረቱ አንፃር እጅግ በጣም አደገኛ አካሄድ ነውና ብዙዎቻችን አናቀውም ይሄንን አካሄድ እያደረግን ያለ ነው። ምንድነው ያለውን ነገር የመቀበል የተሰጠነን የመቀበል አዝማሚያዎች ነው በተግባር የሚታዩብን እየሰራንም ያለ ነው ይሄንን ነው ሳንመረምረው ማለት ነው። አብዛኛው ነገር ያው ከቴክኖሎጂ ጋር ተያይዞ አብዛኛው ቴክኖሎጂ የሰው ልጅን የህይወት መንገድ ማቅለል ነው ዋንኛ ፍለፊት ላይ ያለው ነገር የህይወት ተግዳሮቶችን ያቀላል ነው። ከሱ በላይ ግን የሰው ልጅን ያለውን አቅም መጠቀም እንዳይችል ደግሞ ያቅማችን እንደሚጎዳው ግን ብዙዎቻችን አናውቀውምና እኚህ እስከዛሬ ከነበሩት ቀላል ከሚባሉ ቴክኖሎጂዎች አንፃር ልናየው እንችላለን። አሁን ግን ይሄ እንግዲህ የሰው ልጅ እርስ በርስ ያለውን የፍቅር ግንኙነት አብሮ የመኖር የመተሳሰቡን ነገር ደግሞ አርቲፊሻል በሆኑ ኢንተለጀንሶች እንዲሁም ደግሞ ሮቦት በሚባሉት መንገድ ለመተካት ነው እየሄዱ ያሉትና ይሄ ከሰው ልጅ ጋር አብሮ የመኖር አቅማችንን በጣም የሚጎዳው ነገር ነው። ማህበራዊ የሆነ ህይወታችንን የሚያቃውስ ነው። ከሰዎች ጋር ተስማምተን መኖር እንዳንችል ሰባዊ የሆነ ማንነትና ባህሪዎቻችንን በሙሉ ሰባዊ ባልሆነ ነገር መቀየር የምንችልበት ነውና ጉዳቱን በይበልጥ እንድናየው ማለት ነው። በዚህ አጋጣሚ የምነግርሽ ነገር እጅግ በጣም አደገኛው ነገር ከምንለው አንፃር ይሄኛው ነው። አንድ ሰዎችን ዲፖፑላይዝድ ማድረግ ዓለምን ዲፖፑላይዝድ ማድረግ ህዝብ ቁጥር መቀነስ መስራት ነውና በአለም ላይ ከ500 ሚሊዮን በላይ ቁጥር እንዲኖር አይፈልግም። ይሄ ሚስጥር ማህበራትን የሚመሩ ደግሞ ኒው ዋን ወርልድ የሚሏትና ጀነሬሽኑ ወደ አንድ ወርልድና በአንድ የመንግስት እስር ለማምጣት እየጣሩ ያሉት እነዚህ የሚስጥር ዓለማት ሀገሮች በሙሉ ይሄንን ስራ እየሰሩ ነውና የደሃ ሀገራት ሶስተኛው ዓለም ሀገራት ምናምን አይታሰብም። በዋናነት እነዚህ ሰዎች አይፈልጉ ኢትዮጵያን በትሪት ጥቆሮችን ማጥፋት ይፈልጋል። ይሄ ስራ ነው አሁን እየተሰራ ያለው። እንደሚታየው ዲፖፑላይዝ ሲደረግ ወደ 7.8 ቢሊዮን የሚጠጋ ህዝብ አለ በመድር ላይ። አሁን 8 ቢሊዮን የሚጠጋውን ህዝብ እንዴት አድርገን ወደ 500 ሚሊዮን እናምጣው? ስለዚህ 500 ሚሊዮን ደግሞ በመዋቅር በስርዓት በመናመን በአንድ መንግስት ዓለም ላይ አንድ መንግስት አንድ ስርዓት ነው ያለው በሚል ነው ያሰብነው። ኢትዮጵያ፣ ኬንያ፣ ደቡብ ሱዳን ምናምን የምትባል ሀገር አትኖርም። በኋላ የሚያዘው አንድ አካል ነው የሚመራው በአንድ አካል ነው። በዚህ አጋጣሚ የንግድ የቅድመ አስፈጻሚዎች መንግስታቶች የሚሰሩባቸውን ስራዎችን ተክቶ እንዲሰራ ይታሰባልና ምናልባት ኤሎን መስክ እንዲያስተዋውቅ የተደረገበት ወይ ደግሞ በሱ ስም ዜናዎች እንዲዘጋጁ የተደረገበት በጣም የተለዩ አደገኛ ምክንያቶች አሉትና ወደዛ ከመሄዴ በፊት ለምንድን ነው በሚስትነት ራሱ መጀመሪያ መጣቸው? አሁን ሚስት አድርገው እንዳመጣቸው ነው ያሰቡት። ምናልባት ካስታወስሽ ከ4ና ከ5 አመታት በፊት ጃፓን ውስጥ እንደዚሁ ሚስቶች ተገኙ አሻንጉሊት የተገዙ እየተባልን ሰማ ነበርና እነዚህ ሮቦቶች ሚስትነት ባልነት እየተባለ እንደውም ፍርድ ቤት እንደቆሙ ቅድም ስትነግሪ ነበርና ፍርድ ቤት የቆሙ መረጃዎችን ከዚህ በፊት እንሰማቸው ነበርና ባል አድርጎ ወይ ሚስት አድርጎ እንዲገዛቸው ይደረግና ከዛ ሰው ውጪ ጀነሬሽን አይኖርም፣ ልጅ አይኖርም፣ ትውልድ አይኖርም። በቃ ያ ሰው እሱ የመጨረሻው አካል ይሆናል ማለት ነው። ያንን አርቲፊሻል ኢንተለጀንስ የሰራቸውን ነገር ደግሞ ወደ ሌላ አገልግሎት ላይ ማዋል ትችላለች። ከዛ በኋላ ቆመ ማለት ነው እና የሰው ልጆች ሊሰሩ የሚችሉበትን የስራ ዘመን በሙሉ ቆርጦ እንዲሰራ ነው እየተፈለገ ያለው። ስለዚህ ሰብስቦት አሳጥሮት እንዲሰራ ይፈልጋል። እየተሰራ ያለው ስራ በዋናነት እሱ ነው። አሜሪካ፣ ቻይና፣ እንግሊዝ፣ ካናዳ፣ እስራኤል፣ ሲንጋፖር፣ ደቡብ ኮሪያ፣ ኒውዚርላንድ፣ ጀርመን፣ ፈረንሳይ፣ አውስትራሊያ፣ አየርላንድ፣ ፊንላንድ፣ ዴንማርክ እነዚህ ትላልቅ ሀገራት ማለት ዓለም ላይ ካፒታል አላቸው ተብሎ የሚገለጹት G7 G20 ምናምን እየተባሉ የሚገለጹ ሀገራት በዚህ ውስጥ ይገለጻል። በዓለም ላይ የሰዎች ልጆች በጣም አስቸጋሪው ፓርት የሚባለው የኢኮኖሚ ፓርት ነው እና ስራ አጥ ቁጥር በበዛ ቁጥር ወደ ችግር፣ ወደ ጭቅጭቅ፣ እርስ በርስ መጨፋጨፍ፣ ወደ ዘረኝነት፣ ወደ የተለያየ ሱስ ነው የምትገቢው እና በላቡ ጥሮ ግሮ ከበላ የሰው ልጅ ቤተሰብ የመመስረት የመውለድ ለልጁም ስራ የማስተባል ፈጣሪውን ማምለክ ተፈጥሮና ምድርና ሰማይ የተፈጠረችው በፈጣሪ ፈቃድ እንደሆነ ያውቃልና አምላኩን ያመሰግናል። እቺ እንዳይደረግ ነው መደረግና አሁን አምላክ እንደሌለ ማሳሰብ ነው ዋና ስራቸው። አምላክ እንደሌለ ስታደርጊ ደግሞ አምላክን ወደዛ አስረስተሽ እነሱ የራሳቸውን አምላክ ይሰራሉ ማለት ነው። አሁን በአለም ላይ እየተሰራ ያለው አምልኮት እግዚአብሔርን መናቅና ወደ በእግዚአብሔር ላይ መነሳት ልማዳቸው አድርገውታል። መጽሐፍ ቅዱስ መቅደድ፣ በቦታው ላይ የሰው ልጆች እንደማፍሰስ ለነሱ ግብራቸው ሆኗል። እየገበሩ ያሉት ለሉሲፈር ነው በዋነኝነትና ሉሲፈር የሚፈልገው ዓለም አለ። ይህንን ዓለም እኔ አስተዳድረዋለሁ፣ ለዚህ ዓለም ስልጣን አለኝ ይላል። አምላክ እግዚአብሔር በፍጡር ላይ ፈቃድ ሰጥቷል። ወደ እኔና እኔም እመራሃለሁ በምድር ላይ ሰርተ ጥረግ እንድትበላ መጽሐፍ ቅዱስ አስቀምጦልን በመጽሐፍ ቅዱስ በስርዓቱና በትእዛዙ እየኖር እንገኛለንና ይህንን ስርዓት ማዛባት ነውና ከነዚህ ዋናዎቹ መካከል አሁን የኤሎን መስክ መረጃው የተገለጸበት የመጀመሪያው ምክንያት መረጃውን ለህብረተሰብ በማዳረስ
ምንድነው ይሄ ብሬን ወሽ ምን ነው ነገር አለን አይደለም ቀድሞ ሰው ይሄ ነገር ነገ ይመጣል ብለሽ እንድታስብ አምሮ ተረጋም ይባላል አዎ ብሬን ወሽ አዎ አምሮሽን ትጠርጊያለሽ ከዛ ነገ ብትሰሚ አዲስ አይደለም ምናልባት ኢትዮጵያ ውስጥም እየሰማሽ ካለሽው መጀመሪያ የሰውች ሞት አሰቃቂ ነበር አስደንጋጭ ነበር አሁን ለመር ነውና የሞተው ሰው ስንት ነው ነው ቁጥሩ ማውቅ ጀመረ ከዛ ስንት ነው አይ አሁኑ ትንሽ ነው ከዛ ሀዘኑ መጠኑም ቀንሷል ተከን የሰውነት ይሄ ሰባዊ ክብርን ማሳጣት ነው ዋናውና ስለዚህ አሁን የሴት ሚስት ምትሆን ሴት ተመጣለች ወሩን ሙሉ አብራሽ ተሆነና ሶስቷን ቀን ግን ቻርጅ ስታደርግ ያትቀመጫለሽ 27ቱን ቀን ትገለገይባታለሽ ስለዚህ ስለዚህ ያ ሰው ሴት ልጅ በኖርማል የተፈጠረ ውደቷ ላይ ተመሳሳይ ቀረርቡን ነው የሚያደርጉት የወር አበባ መታይበት የሴት ዘመን አለ አይደለም ቀናት በወራ መታይበት ቀናቶቿን ያን ጊዜ ወንድ ልጅ ከሴት ጋር ግንኙነት አይፈጽምም ያንኑ ተመሳሳይ ጊዜ ቻርጅ እንድታደርግ የምትደረግ እየፈጠሩ ነው አሁን እየሰሩ በጣም ይገርማል ያንን ወደ ሰው ሊያመጡት ጨርሰውታል በአብዛኛው ነገር ነገር ግን ያንን ወደ ገበያው ከማውጣትሽ በፊት ብሬን ወሽ መስራት አለብሽ አዎ ስለዚህ አሁን እየተሰራ ያለው ገበያው ሊወጣ ነው ሐሰት ነው የባለፈው መረጃ ሊያደርግ አይደለም አልወጣም እንደዛ ነገር ግን ሊሞሸር ነው ምናም ሲባል ነበር ሊሞሸር ነው የሚሉ መረጃዎች ወጥቷል ነገር ግን ይሄ እየተሰራ ያለው ይሄንን ተግባር ነገ ሊያከናውኑት ታዋቂ ሰዎች ባለስልጣናትና የዓለም አቀፍ የሚታወቁ ከፍተኛ ባለሀብቶች በዋናነት የዓለምን እነዚህ ሚስጥራት ዓለምን የሚመሩና ከጀርባቸው ሆነው የዚህ የሰይጣን አምልኮ የሚከተሉ አካላት እነዚህ ሰዎች ሀብታቸውን ከየት አመጡ ብለሽ ከጀርባ ብታጠኚ ዞሮ ዞሮ እዛ መግባት ቻትቀሪምና ይሄን ማጥናቱን በሌላ ፕሮግራማችን ነው ያለው ምክንያቱም ራሱ ብቻውን ሰፊ ፕሮግራም ነው እነዚህ ሰዎች እየተሰሩ ነው ስለዚህ እነዚህን ሰዎች የሚያቀርቡት ባለሀብቶቹ ናቸው ኤለን መስክ በአጠቃላይ ካለው ሀብት ማለት ነው 2% ወይ 6% ቢያካፍል ለዓለምስ ዓለም ውስጥ ደሃ አይኖርም የሚባልለት ቢሊየነር አዎ ስለዚህ ዓለም 6 ቢሊዮን ብር ትፈልጋለች የተባለችበት ሀገር ላይ እንግዲህ 2%ን ሲያካፍልሱ ዓለም ላይ ያለ እንደ ሀብ ሙሉ በስነ ስርዓት ማኖር ወይ ወደ ስራ ማስገባት የሚችል ስርዓት ነው ያለው ገንዘብ ነው ያለው በካፒታል አቅም ደረጃ እነሱ ሰዎች ናቸው እንዲተዋወቁ ያደረጉት እነሱ ሰዎች ናቸው ሰውን በመተካት በሮቦት ሰውን ለመተካት እየጣሩ ያሉት ስለዚህ የሰው ልጅ እንዳይዋለድ ከፈለክሽ መዋለጃውን መቀነስ ስለዚህ መዋለጃውን የምትቀንሹ በአንደኛ በክትባት በመድሃኒት በተለያዩ አይነት ሲስተሞች በግብረሰዶ እነዚህን በማስፋፋት ነው ይሄ ደግሞ የሰይጣን ወይ ጨለማ ዓለም ስርዓት ነው አሁን ይሄኛው ሞክሯል በጣም ጥሯል ነገር ግን አሁንም አልተቋረጠም ሰው እየተዋለደ ነው አሁንም የሚዋለዳል አንዱ እነዛ ግብረሰዶሞቹ ባይወለዱ ሌሎች እየወለዱ ነው ስለዚህ አሁንም የሰው ቁጥሩ በሚፈልጉት መጠን ፍጥነት መቀነስ አልቻለም ጦርነት አለ እኛ አሁን በዚች በቅርብ አመታት ውስጥ ከአምስት ወይ ከአራት አመታት ወዲህ እጅግ በጣም ሰው እየሞተ ነው በጣም በየቀኑ ሰው ይሞታል እንሰማለን በመኪና አደጋ ተዋልሽ በሌላ ተዋልሽ ግን በጦርነት ተብሎ ሆነ ብለው ምራቡና ምስራቁ ዓለም እያደረጉ ያሉት በፍጥነት ያጋደሉ ሰው ያመከኑ ነው አሁን በዋናነት የሚፈልገው ምናልባት የአፍሪካን ጥሪት ነው ዓለማት እየወሰዱ ያሉት የተለያዩ ዓለማት ሞባይል በየው ቲቪ በየው ሌላ አይነት ቴክኖሎጂ በየው የአፍሪካን ምድር አማድናቶች ነው እየተጠቀሙ ያሉትና አፍሪካኖች እንደውም አይፈልጓቸው በተለይ ጥቁሮች ነው ስለዚህ እንዴት ያጥፋቸው እነሱ ይባዛሉ በባህላዊ መንገድ በመናምን ነው የሚኖሩትና አብዛኞቹን ያጠፋሉ ብዙዎቹ በእነሱ ቁጥጥር ስር ናቸው እኔ የትኛው አፍሪካዊ ነፃ እንደሆነ መነጋገር መቻል አለብን በዚህ ጉዳይ ላይ በመፍሳዊ እይታ ካየ ነው ከዚህ ቁጥጥር ውጪ የሆነ ሀገር የለም በአፍሪካ ውስጥ ያው በሱም ደረጃ እንኳን ካልነው ትንሽ የኢትዮጵያ አመዛኝ ስፍራ ይዛል ነበር ግን አሁን እሱም ማጣራጣሪ ነው ብዙዎች የሚሉት እዛም ማጣራጣሪ ነው በዋናነት እያደረጉ ያሉት አሁን መረጃውን አስራይተው ብሬን ወሽ ማድረግ ነው ብሬን ወሽ ከተደረገ ደግሞ አንድ ሰው ወደ ሲስተም ውስጥ ይገባል ማለት ነው ስለዚህ ያ ነገር ነገ ሲመጣ ችግር የለበትም ይቀጥላል ማለት ነው ኖርማላይዝ ያደርጋል ሁለተኛው አሁን ታስቦ የተደረገበት ምክንያት በቀጣይ ፍላጎት መጠን ለመለየትና ስኬታማ የሚሆኑባቸውን ጅማሮችን ለመጀመር እቅር ለማውጣት ፈልገው አሁን ብሬን ወሽ አድርገሻል ስለዚህ እነዚህ ወሬዎች ኢንተረስትድ የሆኑ ግለሰቦችና ኢንተረስትድ የሆኑ ኤሪያዎች አሉ እነዚህን ኢንተረስትድ ኤሪያዎች መለየት ይፈልጋል ስለዚህ እነዛን ሪሰርች እየሰሩ ነው በዚህ ወቅት ላይ ያሉትና ይሄን ሪሰርች ውጤታማ ያደርጉታል ነገ ከነገ ወዲያ ማላይ ስኬታማና ፍላጎት ያለው አካባቢ ላይ ያ ነገር መጀመር ይጀምራል በፍላጎት ይጀምራል ምናልባት ለማስተዋወስ እንዲመች ኮንዶሚኒየም ኢትዮጵያ ውስጥ ሲጀምር ኮንዶሚኒየም ሁሉም ሰው አላሰራም ብሎ ነበር ትንሽ ከነበረና ያ ኢንተረስት እንዲኖር በነፃ መንግስት ቤት ይሰራላቸዋል ካሳንቺስ ሜክሲኮ አካባቢ የተወሰኑ ስፍራዎች ላይ በነፃ በመንግስት በራስ ወጪ ኮንዶሚኒየሙ ባለ ሁለት ፎቅ ነበርችና ተሰራች ሳምፕል ከዛ ሰዎች ኢንተረስትድ ሆኑ ኢንተረስትድ መሆን ሲጀምር ወደ ክፍያው ነው ወደ ሲስተሙ ተመጣ ይሄ ሲስተም ነው እዚህ የሚያመጣው ይሄ ዓለም አቀፍ ስርዓት ነውና ሰው ኢንተረስትን እንዲሆን ታደርጋለሽ የገበያ ፍላጎት እንዲኖር ታደርጋለሽ ወደ ገበያ ፍላጎት ሲቀላቀል ገበያው ውስጥ በሽያጭ ታመጭለታለሽ ስለዚህ በገዛ ገንዘብሽ በላብሽ ሰርተሽ
አእምሮሽን የምታጭበትና ራስሽን የምትሸጭበትን ነገር ትሰራለሽ ማለት ነው። ስለዚህ ወደዛኛው ነው ሁለተኛው ቀዳቸውና ሌላኛው ቀዳቸው የሳምፕል ፕሮጀክቶች ማዘጋጀትና ማስፋፋት ናቸው። ከዚህ ጋር ጎን ለጎን የሚሄዱት አሁን እነዚህ አቀዱ ሰዎችን ብሬንሽ ያደረጉ ፍላጎት መጠለዩ የታካቢ እንደሚሆንለዩ ለነዚህ ቦታዎች ሳምፕል ፕሮጀክት ያዘጋጃሉ። ቀደም እንዳልኩሽ ኮንዶሚኒየም እንድሰርተው ወደ ዋናው ስርዓት እንደተገባው ሁሉ ከዛ ሳምፕል ፕሮጀክቶች ይዘጋጁና እዛ አካባቢ ላይ ተጠቃሚዎች ያላቸውን ርካታ ይጥይቁሻል። አሁን ግንኙነት ይፈጠራሉ ማለት ነው። እንዴት ነች ሚስት ትባያለሽ ኢንተርቪው ይደረግለት። አሁን ጥናት እንደሚያስጠኑና ቃልን ወጥ ያበስላሉ ምግብ ያበስላሉ ሆቴል ያስተናግዳሉ ኮንስትራክሽን ቦታዎች ላይ ይሰራሉ የጥበቃ ውሾች ጭምራሉ መርማሪዎች አሉ። ስለዚህ የሰው ልጆች ሁሉ ስራ እየተነጠቀ ወደ ሮቦቶች እየተሰጠ እነዚህ አርቲፊሻል ኢንተለጀንሶች በቀጣይ የሰው ልጆችን ማጥፋት የሚችሉ ስትራቴጂዎች ናቸው እየተሰሩ ያሉት። ማከል ላይ ጦርነት አለመፈጠሩ ራሱ እርግጠኞች አይደለንም። ትክክል። አዎ። በነገራችን ላይ ፊልሞች ታያለሽ አይደል? አሁን እየተደረጉ ያሉ በእነዚህ በተለይ በዘመናዊ ነው አርቲፊሻል ማይንድሽ የምታስበያቸው እነዚህ ጦርነቶች እየተከናወኑ አንዳንዴ በሰውና በቴክኖሎጂ ጋር ከፍተኛ ጦርነት ሲከናወኑና ሰዎች ጥሻ ውስጥ ተደብቆ ሲኖሩ ታያለሽ። እሱም ፓርት እንዳይሆን ኢትዮጵያውያኖች ምን ማድረግ አለባቸው? ጸሎት ማድረግ አለባቸው። ትክክል። ስለዚህ አሁን ኢትዮጵያ ውስጥ በተቋም ደረጃ ገንብተናል። አርቲፊሻል ኢንተለጀንስ ተቋም በሚል አለ በኢንሳ ውስጥ ተቋም በአራተኛ ደረጃ ላይ ሊከናወን የታሰበው በዋናነት በሶስተኛው ዓለማት ተብሎ በሚታሰቡ በእነዚህ በኤዥያና በደሃ ሀገራት እንዲሁም በአፍሪካ ሀገራትም ጭምር ትውልድን መልሶ የማምከን መጣ የትውልድ ቁጥር መቀነስ መጀመሪያን የሚሰራውና አራተኛው የታሰበው ትውልድ የመቀነስ መጣ ነው ሊሰራ የታሰበው። ነገር ግን ዓለም ላይ ምን ጭቅጭቅ አለ መሰለሽ? የሁሉ ሰው ከጠፋ በኋላ ስራውን ማን ይሰራልናል ተብሎ ይታሰባል። 500 ሚሊዮን ህዝብ በአለም ላይ ቢኖር ብዙ ስራዎች አሉ ሰው የሚፈልጋቸው እሱን ኢንተረስትድ ማን ያሳካልናል ተብሎ ይታሰባልና እነዚህ ስራዎች የሚሰሩልን እነዚህ አርቲፊሻል ኢንተለጀንሶች እያዘጋጀነው ነው የነ ኤሎን መስካውን ማስተዋወቅ ይገርም ነው። ስለዚህ ፍላጎት ቢኖራቸው አስራናቸው ግንኙነት መታደር ሴትን ሰጣቸዋለን ግንኙነት የሚያርግ ወንድ ሰጣቸዋለን። እነሱ ግን ከነሱ ውጪ ልጅ አይተኩ። ስለዚህ የፈጣሪን ስራ እንድትክጂ ማድረግ ነውና በኋላ ላይ ከፈጣሪ ውጪ አንቺ ፈጣሪ የፈጠረሽን ሰው ነው የሰጠሽ አጋር ነው የሰጠሽ ግማሽ አካል ነው የሰጠሽ እሱን አካል ነው እየቆረጡና እያቋረጡ ያሉት። በጣም አሳዛኝ ነገር ነው። ያው የጨለማው ዓለም በትጋት ነው የሚሰራው። በዮሐንስ ራእይ ላይ እንግዲህ ጥበብ በዚያ እንዳለ በጥበብ እንደሚሰሩ ገልጿልና እኛም ሁሉ ያምሮ እንዳለው ሰው እምነት እንዳለው ፈጣሪን እግዚአብሔርን እንደሚያውቅ ሰው ደግሞ እየመረመርን ጥበብ ዘም አለና እኛም በጥበብ በእውቀት ራሳችንን ያደረጀን ይሄን ዘመን መሻገር አለብን። ተወድደም ተጠላም የመጨረሻው ዘመን ላይ ነው ያለነው። መሆን ያለባቸው ነገሮች ሁሉ ይከናወናሉና የትንቢት መፈጸሚያ መሆንና እንዲያስ እኩይ ጉዳዮች ላይ ግን መሳተፍ የለብንም። ምናልባት ለማስተዋወስ እንዲመች 2018 ላይ ይመስለኛልና በጣና ደሴት ላይ ማለት ነው ጣና ባህር ላይ ገዳም ላይ እዛም አካባቢ ላይ ዋካንዳ የሚባል ከተማ እንደሚገነባ መንግስት እንደተፈራረመና 20 ቢሊዮን በጀት እንደተበጀተ ተነግሮ ነበር። በሰባት አመት ውስጥ ተጠናቀቃል ነው ይሄ ነገር የተባለውና ምናልባት ለማስተዋወስ ስሙን የቴክኖሎጂ ስራ አስኪያጅና ስራ ፈጻሚ ሚካኤል ካሚል ይባል ነበርና በዛን ጊዜ ዘገባ ሰርቶ ነበር። በዋልታም በፋናም በቲቪም በሌሎችም የመንግስት ሚዲያዎች ተዘግቧል እነዚህ ነገሮችና በመንግስትም የክልሉም ባህልና ቱሪዝም ቢሮን በተመለከተ ቦታ እንዳዘጋጁና እንደፈቀዱ ተናግሯል። የጣና ዙሪያ በአባባይ ዱራና የቴክኖሎጂ መነሻ ምንጭ ስለሆነች ቴክኖሎጂ ውዛ ከተማ ላይ መገንባት አለበት የሚል በጣም ግዙፍ ፕሮጀክት 20 ቢሊዮን ብር ማለት እጅግ በጣም ብዙ ፕሮጀክት ነው። አንደርግራውንድ ነው ከተሞቹ የሚገነቡት። ስለዚህ ይሄ ወሬው ራሱ በዛ ሰሞን በቃ ኢንተረስትድ ሞቲቭ እንድትሆኝ ያደርግሻልና ሰው በቃ እየሰለጠነ ለነሄር ነው በቃ ምናልባት በዛን ጊዜ ይሄ የለውጥ ዘመን በሚባለው የጠቅላይ ሚኒስትር አብይ አህመድ መምጣት ስለነበረ ጠቅላይ ሚኒስትር አብይ አመጣልን ተስፋ የሚባሉ ነገሮች ነበሩና በነገራችን ላይ አርቲፊሻል ኢንተለጀንስ ጉዳት አለው ጥቅም አለው። በእጃችን የምንይዘው ሞባይላችን ያንደኛው የዚህ ውጤት ነው። ላዩ ላይ ያሉት ጌሞችና አፕሊኬሽኖች ለኛ ለምን ተብሎ እንደሚጫኑ አናቃቸው። አእምሯችን መስራት እንዲዘናጋ እንደረጋለን። ላዩ ላይ የሚጫወቱ እነዚህ ቻትቦት የሚባሉ ፕሮግራሞች አሉና እነሱ ፕሮግራሞች ሆነ ብለው ስነ ልቦናችን እንዲሰርቁ ጊዜያችንን እንዲይዙ ቻቶች አሁን አብዙ ሰውን አይተሽው ከሆነ ትራንስፖርት ላይ ተሳፈሪ ራሱ ሁሉም ሰው ቻት ያደርጋል። ተከን ሁሉም ሰው ስልኩን ነው የሚያየው። የሰውአዊ ግንኙነቶቻችን እየራቁ መጥቷል። እንዴ በጣም ከተማ በመነለው ግንኙነት ላይና እርስ በርስ የመገናኘት ጉርብትና ቀርቷል። እንደምታየው አሁን እዚህ ግቢ ከኖርን የሚቀጥለው ግቢ ያለው ሰው ጋር ድንገት ካልተገናኘን ወይ የሆነ ነገር ተፈጥሮ ካልተገናኘች በስተቀር ማህበራዊ ግንኙነት ይጠፋልና ኢትዮጵያ ውስጥ በጣም ጠንክሮ ኢትዮጵያን ያቆያት ነገር ይሄ ማህበራዊ ማንነቷ ነበር። ይሄ ማህበራዊ ማንነቷ ደግሞ በእግዚአብሔር ላይ ነበር መሰረት የነበረው። ስለዚህ በትልቁ ማንሳት የተፈለገው ይሄን መሰረት ነው እና ለታመሙ ሰዎች ይጠቅማል፣
ህክምና አገልግሎት ለመስጠት በችግር ቦታ ላይ ጦርነት ቦታዎች ላይ ድጋፍ ለማድረግ እንደዚህ ለጤና ህክምና ለትልልቅ ሰዎች ድጋፍ ማድረግ ይጠቅማል። ጥቅም አላቸው። አሁን በስልክ ሰዎች ጋር ግንኙነት ለማድረግ ጥቅም አላቸው። ሌላው ሰፊው ጉዳት ልጅነትን ከነተፈጥሮ ከነማንነትሽ ከፈጣሪሽ ጋር እንድትታይ ያደርጋል። መጽሐፍ ቅዱስ ላይ እግዚአብሔር ፈጣሪያችን ሰርተ ጥረ ግረ ብላ ነው ያለው። አርቲፊሻል ኢንተለጀንስ አሪያን ሆኖ መጣ። እኔም ተክቶ እዚህ ጋር መጣ። አሁን እኔ ሰርቼ ጥሬ ግሬ መብላትን አንድ አፕሊኬሽን የተቀጠመለት ሮቦት ሙሉ ነገር ምሰራልኝ ሮቦት እመፈልገውን የሚያቀር ሮቦት ተቀመጠልኝ እሱ ይሰራል። አዎ አንተ ተቀምጠስ በላ። ከዛ እኔ ምንድነው ምሰራው? አንደኛ የፈጣሪን ቃል እክዳለሁ። አንደኛ የመጀመር። ሁለተኛ ነገር ከኔ በላይ ፍላጎቴን የሚያቀው እሱ ነው። የማይንቀሳቀስ አእምሮ የማይራመድ ሰው ጉልበቱ የማይንቀሳቀስ ስነ ልቦና የሌለው ሰውነት ከያዝ ደከመሻል ማለት። አዎ ስለዚህ በደከመ ሰውነት ላይ ማንንም ሰው ያዝበት ተከን ነገ ሮቦት ግንኙነት እንደሚያደርግ የተነገረው ሰው ምናልባት ሌላ ጊዜ ፕሮግራም እንሰራበታለን ብዬ ስላሰብኩ ነው። ዩኒቨርሲቲዎቻችን ውስጥ ይገኙ የነበሩ ሴቶች ጋር እነዚህ በአርቲፊሻል ኢንተለጀንስ ሳምፕል መጥተው ቀድሞ ይሸጡ የነበሩና አሁንም በድብቅ እየተሸጡ በማህበራዊ ሚዲያ እየተሸጡ ያሉ የወንድ ብልትና የሴት ብልቶች አሉ። አዎ በዚህ ጉዳይ ላይ በሰፊው እንሰራበታለን። ጥናቱና መነሻውን ይዘን ከዩኒቨርሲቲዎችም አንዳንድ ሰዎች አናግረና በሱ ጉዳይ ላይ ስለምንሰራበት ብዬ ነው። እሱም አለ ትውልዱ እየተለማመደው ነው። ትውልዱ ያንን ፕሮግራም እየጀመረው ቀጣይ ከኛ የሚተርፍ ትውልድ ያስፈልጋል። እኔ ልጅ ወይ አንቺ ልጅ የልጅ ልጆችም ሊኖሩን ይገባል። ሀገርም እምነትም ኢትዮጵያም ታስፈልገናለች። ስለዚህ መጀመር እኛ ስንኖር ሀገር እናተርፋለን። እኛ ለምንኖር ደግሞ እኛ መተካት አለብን። እኛ መኖር ዘር ተክተን መልካም ሰርተን ልናልፍ ነው። በመንፈስ ነው መልካም ስራ የእግዚአብሔር ነው። መጥፎ ስራ በሙሉ ደግሞ የሰይጣን ተከ የሰይጣንን የዚህ የክፉ ዓለም ስራን አምጥተን ወደ ከዚህኛው ጋር ለማደባለቅ አንሞክርም። ስለዚህ እኛ ኢትዮጵያውያን ይህን ሞክረን አናውቅ። ስራችንም እምነታችንም ሀገር አስተዳደራችንም ስርዓቶቻችንም ከተፈጠሩና ከእግዚአብሔር ጋር የተቀናጁ ነበር። አሁን ከዚህ ማላቅ ስራ ዓለም እየሰራ ነው። በአሁን ሰዓት በዚህ ዘመን ማለት ነው 2023 ላይ 300 ቢሊዮን ብር ነው በአለም ላይ የተለያየ ሀገሮች ላይ በጀት የተበጀተው። ይሄው አርቲፊሻል ኢንተለጀንስ እናስተካክተው በተለያየ ሀገሮች ይሄ ኢትዮጵያንም ይጨምራል። ኢትዮጵያን በጀት በጅታለች 10 ሚሊዮን የሚሆን 2 ሚሊዮን ብትበጅት ጅማሯን ጀምራለች። ፊርማዋን አሻራዋን አስቀምጣለች። ስለዚህ ከተቀላቀለሽ ምን ትሆናለሽ ማለት ነው። ነገ ይሄን ነው መጨረሻው መዳረሻው ይሄ ነው የሚሆነው። ቤተሰቦቻችን ማሰብ ያለባቸው እዚህ እንዴ በጣም አንድ ሰው በአንድ ሰው የመርካት ስሜት ከመጣትም የተነሳ ነው። በነገራችን ላይ ወሄ ግብረሰዶምም እንዲው በእንደዚህ አይነት ተግባር ላይ ያሉ ነገሮች ውስጥ ሰዎች የሚገቡትና ስሜት ወደ ማጣት ይሄ ወደ መደንዘዝ ነገሮችን ሴንስ ማድረግ ወደ ማጣት ተፈጥሯዊ የሆነ ነገራችን ወደ ማጣት ይሄድን መጨረሻችን ደግሞ ሮቦት አግብቶ እንዲው አይነት ነገሮች ላይ መዳረሻው ነውና እስከዛሬ የተሰሩት አብዛኛው ነገሮች ይሄንን ለማምጣት ነበር። እና እያንዳንዳቸው ነገሮች እነሱ በጥናት በረቀቀ ሁኔታ እያጠኑ የሰሩት ነገሮች ናቸው። ዛሬ እዚህ መዳረሻ ያለውና ነገሮችን በተለይ ቴክኖሎጂ ላይ አጠቃቀማችንን ልንረዳ ይገባል። ከሰው ጋር ከቤተሰብ ጋር ያለን አኗኗር መመርመርና ማህበራዊ ህይወታችንን ማጠናከር ተፈጥሯዊ የሆነ ስሜታችንን ልናመጣ ይገባል የሚለውን ነገር መደምደሚያችን ብናደርገው ቆንጆ ነው። በዋናነት ሰው ከተፈጥሮ ጋር አይለያይም፣ ሰው ከፈጣሪው ጋር አይለያይም። እግዚአብሔር የፈጠረን ሰው ሆነን እንድንኖር፣ ሰው ሆነን ስንኖር ያመናል እንድናለን ሁሉም ነገር። ግን እኛ ኢትዮጵያውያን በጣም የምናውቀው የታመመ ሰው ስትጠይቀው እግዚአብሔር ይመስገን ይላል። እውነት ነው። ያለቀሰ ሰው እግዚአብሔር ይመስገን ያለውበት ደና ነው ይላል። ሰው ከእግዚአብሔር ጋር ተሰስሮ እጅግ በጣም ብዙ ነው። ከፍተኛ ነው። በጣም ብዙ ነውና እያንዳንዱ ነገራችን የሰራን ፈጣሪ ነው። እያንዳንዱ ነገራችን የሰራን ግን ሮቦት አይደለም። እያንዳንዱ ነገር የሚሰራን ደግሞ ኤለን መስክ አይደለም። አዎ። ስለዚህ አሁን እየሳቡን እያመጡን ነው ወደ አንድ ቋት። ስለዚህ አንድ ቋት በገባን ቁጥር ክፍያችን በምን እየሆነ ነው? የመስሪያ ቤት ደሞዝ ክፍያችን ሙሉ በሙሉ አርቲፊሻል ኢንተለጀንስ ነው እየመጣ ነው። የባንክ ሲስተማችን እያንዳንዱ ነው አርቲፊሻል ኢንተለጀንስ ነው እየመጣ። ሞባይሎቻችን አርቲፊሻል ኢንተለጀንሶች ናቸው። እየተመራ ነው ያለው በዚህ በማህበራዊ ሚዲያ በመናያቸው አይነቶች በጣም ዘመናዊ የምንላቸው ለሰው ልጅ የሚጠቅሙ የሚመስሉ ነገር ግን ከአምላኩ ጋር የሚያቆራርጡ በጣም በጣም አደገኛ ሄዱ። እነዚህ ነገሮች መቆም አለባቸው። በጣም ቆንጆ መረጃ ነው ያገኘ ነው። ውድ ቤተሰቦቻችን መልካም ነገር እንዳገኛችሁበት እምነታችን ነው። ያለንበት ጊዜ መጨረሻው ዘመን ላይ ነው። ያንዳንዱ ነገር በመመርመር እንዲሁም ደግሞ ወደ ፈጣሪያችን በመቅረብ ያለንበትን ዘመን መሻገር ይኖርብናል። ያለዛ ጭንቀቱም ዜናዎቹም ኑሯችንን መልካምና ደስተኛ እንድንሆን አያደርግምና ይሄንን በጥንቃቄና በእውቀት እንድንኖር እንጋብዛለን። ጥሩ ነገር አግኝታችኋል። መንፈሳዊ ሳይንስ ዮናስ ላይ ነው የነበራችሁ። ልንሰነባበት ነው። አራያ መካሻ እንዲሁም እኔ ቤዛዊት መለስ አብረናችሁ ቆይታ አድርገናል። ተሰነባብተናል። እውቀት
ታላቁ እግዚአብሔርን ተከብራለች። በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ።